ሰላም ጤና ይስጥልኝ። ከአውደ ጥናት ነው። በዚህ በዛሬው ልሳነ ግእዝ የጋራ ቋንቋችን በሚለው በግእዝ ቋንቋ ትምህርት ክፍል 11 ላይ የምንማረው በክፍል አንድ ማለትም ከመጽሐፉ መጀመሪያ ጀምሮ ፊደልና ቁጥር እስከሚለው እስከ ምዕራፍ አንድ ድረስ ያሉትን የሚያጠቃልል የመመዘኛ ፈተና አውጥቻለሁ። ስለዚህ በዚህ በክፍል 11 እናዳምጣለን፣ ደጋግመን እንሰማለን፣ መልሶቹን እንሰጣለን። ሁሉም ጥያቄዎች የወጡት ከመጀመሪያው ከመጽሐፉ መጀመሪያ ጀምሮ ክፍል አንድ ፊደልና ቁጥር የሚለውን ምዕራፍ አንድን ጨምሮ እስካለው ድረስ ነው። በሌላ አባባል እስከዛሬ በመጽሐፉ መሰረት እስከ ዛሬ የተማርናቸውን ሁሉ ያጠቃልላል ማለት ነው። ስለዚህ 50 ጥያቄዎች አሉት። ጥያቄዎቹን ለመመለስ እንግዲህ አንደኛ እስካሁን ከምታውቁት ማስታወስ መቻል አለባችሁ። ካላስታወሳችሁትና የሚከብዳችሁ ከሆነ መጽሐፉ ያላችሁ መጽሐፉን ትመለከታላችሁ፣ መጽሐፉን እያነበባችሁ ትመልሱታላችሁ ማለት ነው። መጽሐፉ የሌላችሁ ደግሞ እስከ ዛሬ የተማርናቸውን እንደገና ማዳመጥ ይኖርባችኋል ማለት ነው። እና ጥያቄዎቹን ግን በደንብ ስሩ። አንድን ቋንቋ ማጥናት የሚቻለው በብዛት ልምምድ በማድረግ ነው። ጥያቄዎችን በመስራት እርስ በርስ በመነጋገር የተለያዩ የግእዝ መጽሐፍትን እያነበቡ ለመተርጎም በመሞከር በዚህ አይነት መልኩ ስለሆነ ልምምድ አድርጉ፣ አጥኑ፣ ጥያቄዎችን በሚገባ መልሱ። 15 ቀን ይሰጣል። ስለዚህ ክፍል 12ም የጥያቄዎቹ መልሶች የሚሰጡበት ስለሚሆን ክፍል 2ን ወይም ምዕራፍ 2 የንግግር ክፍሎች የሚለውን የምንጀምረው በክፍል 13 ነው ማለት ነው። እግዚአብሔር አምላካችን ማስተዋሉን ያድለን። መልካም ፈተና። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግእዝ። ሰላም ጤና ይስጥልኝ። ከአውደ ጥናት ነው። ልሳነ ግእዝ የጋራ ቋንቋችን በሚለው የግእዝ ቋንቋ ትምህርታችን ይህ የዛሬው ክፍል 11 ነው። በክፍል 11 ደግሞ ምዕራፍ 2 የንግግር ክፍሎች የሚለውን ምዕራፍ እንጀምራለን ብዬ ነበር። ነገር ግን በእያንዳንዱ ምዕራፍ መጨረሻ የመመዘኛ ጥያቄዎችን ማዘጋጀቱ የሚሰጠው ትምህርት ምን ያህል እንደገባችሁ ራሳችሁን ለመመርመር ይረዳችኋል ብዬ ስላመንኩ ይህንን ክፍል 11 ትምህርታችንን የመመዘኛ ጥያቄዎችን እንድትሰሩ 50 ጥያቄዎችን አዘጋጅቼላችኋለሁ። በዚህም ምክንያት ክፍል 12ም ለክፍል 11 ጥያቄዎች መልስ የሚሰጥበት ነው የሚሆነው። በመሆኑም የምዕራፍ 2 መጀመሪያ የሚሆነው ክፍል 13 ነው ማለት ነው። ጥያቄዎቹ 50 ናቸው። እያንዳንዱ ጥያቄ 22 ነጥብ ወይንም ማርክ ስላለው ከመቶ የሚወሰድ ነው ማለት ነው። አንድ ተማሪ ከመቶ 70% ከመለሰ ትምህርቱን እንዳለፈ ይቆጠራል።
ጥያቄዎቹን ለመመለስ ሁለት ሳምንታትን ሰጣችኋለሁ። ከዚያ በኋላ የጥያቄዎቹ ሙሉ መልስ በክፍል 12 ዝግጅት ይሰጣል። የጥያቄዎቹን መልሶች በሶስት የተለያዩ መንገዶች መመለስ ትችላላችሁ። አንደኛው ከዚሁ ከጥያቄዎቹ ስር በኮሜንት ወይንም በአስተያየት መስጫ ቦታ መልሶቹን ትጽፋላችሁ ወይም መጻፍ ትችላላችሁ። ሁለተኛው learngeez@outlook.com በሚለው ኢሜይል ጥያቄዎቹን ማለት መልሶቻቸውን መላክ ትችላላችሁ። በተራ ቁጥራቸው የጥያቄዎቹን ተራ ቁጥር ታስቀምጣላችሁ። ጥያቄዎቹን እንደገና መጻፍ አያስፈልጋችሁም። ተራ ቁጥሩን ትጽፉና መልሳቸውን ከተራ ቁጥሩ ፊት ለፊት አስቀምጣችሁ በዚህ ኢሜይል አታች አርጋችሁ መላክ ትችላላችሁ ማለት ነው። ሶስተኛው በቪዲዮ መመለስ ትችላላችሁ ማለት ነው። መልካም ፈተና ይሁንላችሁ። ሌላው ወደ ጥያቄዎቹ ቀጥታ ከመሄዴ በፊት የተለያዩ ማስተዋሻዎች አሉኝ። አንደኛው የግእዝ መማሪያ መጽሐፉን ግዙ። ምክንያቱም መጽሐፉ የታተመው ለእናንተ ነው። አንደኛ ትምህርቱን የምትማሩበት ነው። መጽሐፉን ብትይዙ የበለጠ መከታተል ትችላላችሁ። ግእዝን ከአውደ ጥናት በሚገባ ለማወቅ ከተፈለገ ወይም ሙሉ ፍላጎት ካላችሁ መጽሐፉን መግዛት ግድ ነው። የመጽሐፉ መሸጥ ደግሞ ለኔም ትምህርቱን በተሻለ መንገድ ለማስተማር በተሻለ የድምጽ መቅረጫ በተሻለ የቪዲዮ ካሜራ ትምህርቱን ለማዘጋጀት ይረዳኛል ማለት ነው። እኔ ትምህርቱን የማስተምራችሁ በበጎ ፍቃድ ነው ወይም በነጻ ነው። ስለዚህ ቢያንስ ትምህርቱን የምትማሩበትን መጽሐፍ ሳዘጋጅላችሁ ሁላችሁም መጽሐፉን መግዛት ይጠበቅባችኋል ብዬ አምናለሁ። ስለዚህ በዚህ እኔ በመኖርበት በሰሜን አሜሪካ ለምትኖሩ ሰዎች መጽሐፉን ለማግኘት በጣም ቀላል ነው። ምክንያቱም ከአማዞን ወይም ኦንላይን ብትገዙ ሳምንት ባልሞላ ጊዜ ውስጥ መጽሐፉ በፖስታ ይደርሳችኋል። ወይንም በእኔ አካባቢ በቅርብ ቦታ ያላችሁ ከእኔ በአካል መግዛት ትችላላችሁ። ኢትዮጵያ ውስጥ የምትኖሩና በአውሮፓ፣ በእስያ፣ በሌሎችም አገሮች እየኖራችሁ በኢትዮጵያ በኩል መጽሐፉን ማግኘት ለምትፈልጉ መጽሐፉን ወደ አዲስ አበባ ለመላክ ዝግጁ ነኝ። ከዚህ በፊት ወደ አዲስ አበባ ተልኮ የነበረው ተሽጦ አልቋል። አሁን አዲስ አበባ ውስጥ መጽሐፉ የለም። ስለዚህ አሁን የሚደረገው ወደ አዲስ አበባ እንዲላክላችሁ የምትፈልጉ ሁሉ በሚከተሉት መንገዶች ስማችሁን፣ የስልክ ቁጥራችሁን፣ የአዲስ አበባ ማለት ነው፣ እና የምትፈልጉትን የመጽሐፍት ብዛት በመናገር ከአሁኑ ተመዝገቡ። ከዚያ በኋላ በሚፈልገው ሰው ልክ መላክ ይቻላል ማለት ነው። ስለዚህ ለመመዝገብ 0911-86-63-46 በመደወል ወይንም 703-254-6601 ወይንም learngeez@outlook.com በሚለው ኢሜይል የስልክ ቁጥር ስምና የምትፈልጉትን የመጽሐፍ ብዛት ታስቀምጣላችሁ። ከዚያ በኋላ ወደ አዲስ አበባ ይላክላችኋል። ከዚያ ገስታችሁ ትወስዳላችሁ ማለት ነው። ሌላው ጥያቄን በተመለከተ ነው። ካለኝ የጊዜ ጥረት የተነሳ የምቀበለው ጥያቄ ግእዝን የሚመለከትና በማስተምራችሁ ትምህርት መሰረት ላይ የተመሰረተ ጥያቄ ብቻ ነው። ከሌላ ቦታ በማምጣት ከቃላት ከአረፍተ ነገራት ማልፎ በግእዝ የሚለካ ጽሑፍን ተርጉምልን የምትሉ አላችሁ ወይም የተለያዩ የእምነት ጥያቄዎችን የምትጠይቁም አላችሁ። እውነቱን ለመናገር ለኔ የማስተምራችሁ የግእዝ ትምህርት በቂ ነው። ሌላውን ደግሞ በአካባቢያችሁ የሚገኙ መምህራንን ብትጠይቁ ለእናንተም መልካም ነው። በአካል ፊት ለፊት ተገናኝታችሁ መልስ ታገኛላችሁ ማለት ነው። ወይንም ያም ካልሆነ እምነትን በተመለከተ በአውደ ጥናት ያስተላለፍኳቸው ልዩ ልዩ ዝግጅቶች አሉ። እነሱን በመመልከት ጥያቄዎቻችሁ ሊመለሱ ይችላሉ ብዬ አምናለሁ። ለምሳሌ በአውደ ጥናት ውስጥ ከዚህ በፊት ያስተላለፍኳቸው የተለያዩ አርዕስት አሉ። ለምሳሌ ከመጽሐፍ ቅዱስ ጋር ይተዋወቁ የሚለው ስለ መጽሐፍ ቅዱስ በደንብ ታውቁበት ነው። የዘመኑ ታሪክ ወይም የዘመን አቆጣጠር ታሪክ በዓለም ዙሪያ የሚለው ስለ ዘመን አቆጣጠር ያላችሁን ጥያቄ ሁሉ ሊመልስላችሁ የሚችል ነው። በዓለም ዙሪያ ያሉ የዘመን አቆጣጠር ታሪኮች እንዴት እንደተጀመሩ፣ ለምን እንደተለያዩ፣ የኢትዮጵያ የዘመን አቆጣጠር ለምን እንደተለየ፣ ይህን ሁሉ በዚህ ዙሪያ መረዳት ትችላላችሁ። ይህንን ያውቃሉ የሚል
ርዕስም አለ። በዚያ ርዕስ ስር ደግሞ በቤተ ክርስቲያን ዙሪያ በማህበራዊ ህይወት የሚነገሩና በደንብ ግልጽ ያልሆኑ ነገሮችን ግልጽ የምናደርግበት ነው። ስለዚህ ይህንን ያውቃሉ በሚለው ርዕስ ስር ብዙ ጥያቄዎቻችሁ ሊመለሱ ይችላሉ። ሌላው ደግሞ ምን ማለት ነው የሚል ርዕስም አለ። በዚያ ርዕስ ስር ደግሞ በተለይ ስርዓተ ቤተ ክርስቲያንን በተመለከተ፣ አምስቱ አዕማደ ምስጢርን፣ ሰባቱ ምስጢራተ ቤተ ክርስቲያንን በተመለከተ መልስ ታገኛላችሁ። ሌላው ደግሞ ፍትሐ ነገሥትን በተመለከተም የተወሰነ መልስ ታገኛላችሁ። ሌላው ከዚህ ላይ አንድ ላስታውሳችሁ የምፈልገው አሁን በሚቀጥሉት ሳምንታት አንድ ታላቅ ርዕስ እንጀምራለን። ይህም ምንድን ነው? ፍትሐ ነገሥት የሚል ርዕስ ነው። ፍትህ መንፈሳዊ የሚለውን በቤተ ክርስቲያናችንና በሀገራችን ትልቅ አነጋጋሪ የሆነውን ማለትም ቤተ ክርስቲያን የምትጠቀምበትን ፍትህ መንፈሳዊን ከተወሰኑ ዘመናትን በፊት መላ ሀገሪቱ ኢትዮጵያ ስትጠቀምበት የነበረውን ፍትሐ ነገሥት የሚባለውን መጽሐፍ አንድ በአንድ እንማራለን። ያን እንግዲህ ሲጀመር የምትፈልጉ ሰዎች ያንም መከታተል ትችላላችሁ ማለት ነው። እና ይሄ የብዙሃኑን ጥያቄ የሚመልስ ታላቅ ርዕስ ነው። ፍትሐ ነገሥት ፍትህ መንፈሳዊ ክፍሉን ነው የሚጀምርላችሁ በቀጥታ ከዚህ የቤተ ክርስቲያን ታላቁ ህገ መንግስት ማለት ይቻላል ያ ፍትሐ ነገሥት የሚባለው እና በቀጥታ ከመጽሐፉ ነው የማስተምራችሁ። ስለዚህ ለዚህም ተዘጋጁ ለመከታተል ማለት ነው። እና ጥያቄዎቹን በተመለከተ እንደነገርኳችሁ በእነዚያ አርዕስት በኩል ጥያቄዎቻችሁ ሊመለሱ ይችላሉ። የቀረ ግን በአካባቢያችሁ ያሉ መምህራንን አነጋግሩ። በተረፈ እንግዲህ ጥያቄዎቹን አነብላችኋለሁ። ስለዚህ ጥያቄው ያው በድምጽም ትሰሙታላችሁ በጽሁፍም ታዩታላችሁ ማለት ነው። ብሎግ አንደኛ በሚባለው ብሎግም ፖስት አድርገዋለሁ ጽሁፉን ታያላችሁ በዚህ። እና ጥያቄዎቹ የወጡት ከክፍል አንድ ነው ማለትም ከመጽሐፉ መጀመሪያ ጀምሮ በጠቅላላ ምዕራፍ አንድን የሚያጠቃልሉ ናቸው። የተለያዩ ክፍሎች አሏቸው። በመጀመሪያው ክፍል የቃላት ትርጉም ነው። በክፍል አንድ ማለት በጥያቄዎቹ ከጥያቄ 1 እስከ ጥያቄ 14 ያለው የቃላት ትርጉም ነው። ስለዚህ ቃላቱን ወደ አማርኛ መተርጎም ነው። የግእዝን ቃላት ወደ አማርኛ መተርጎም ነው። ከ1 እስከ 14 ያለው። ከ15 እስከ 25 ያለው ደግሞ የአረፍተ ነገር ትርጉም ነው። የመጀመሪያው የቃላት ነው ማለት የአንድ ቃል አንድን ቃል ወደ አማርኛ መተርጎም ነው። ሁለተኛው ክፍል ከጥያቄ 15 እስከ ጥያቄ 25 11 ጥያቄዎች የአረፍተ ነገር ትርጉም ነው። ስለዚህ አንድን የግእዝ አረፍተ ነገር ወደ አማርኛ አረፍተ ነገር መቀየር ነው። ሌላው ሶስተኛው ከጥያቄ 26 እስከ 32 ያሉት 7 ጥያቄዎች የአረፍተ ነገር ትርጉም ሆኖ አረፍተ ነገሩ ተጨማሪ ማብራሪያ ያስፈልገዋል። ስለዚህ ተጨማሪ ማብራሪያን የሚሹ ጥያቄዎችን ወይም አረፍተ ነገራትን ወደ አማርኛ መተርጎም ነው ማለት ነው። ቀጥሎ ያለው ከጥያቄ 33 እስከ 37 5 ጥያቄዎች አሁንም ተጨማሪ ማብራሪያ የሚለው ቀጥሏል ማለት ነው። ስለዚህ ከዚህ በፊት ያለው ቀጣይ ነው ማለት ነው። ከጥያቄ 38 እስከ 47 ያሉት ጥያቄዎች 10 ናቸው። ትርጉምን የማይሹ ናቸው። ይሄ የትርጉም ጥያቄ ሳይሆን ቀጥታ የተማራችሁትን ምን ያህል እንደምታስታውሱ ታሪክን የሚመለከት አንዳንድ በቃላችሁ ልትይዟቸውና ልታውቋቸው የሚገቡ ጥያቄዎችን የምትመልሱበት ነው። ትርጉምን አይሻም፣ ብቻ ጥያቄ መመለስ ነው። ከዚያ የመጨረሻው ከጥያቄ 48 እስከ 50 ያሉት 3 ጥያቄዎች እውነት ሐሰት የሚሉ ጥያቄዎች ናቸው። ስለዚህ ጥያቄዎቹ ባጭሩ ይህንን ይመስላሉ። አሁን እያንዳንዳቸውን ጥያቄዎች አነብላችኋለሁ ማለት ነው።
የክፍል አንድ አጠቃላይ የመመዘኛ ፈተና ጥያቄ 1 እስከ 14 የቃላት ትርጉም የሚከተሉትን ቃላት ወደ አማርኛ ቋንቋ ቀይሩ። ጥያቄ 1 ስባሄ ማለት ምን ማለት ነው? ጥያቄ 2 እመ ማለት ምን ማለት ነው? ጥያቄ 3 ህየንተ ማለት ምን ማለት ነው? ጥያቄ 4 ቦ ማለት ምን ማለት ነው? ጥያቄ 5 ቢጽ ማለት ምን ማለት ነው? ጥያቄ 6 ዮም ማለት ምን ማለት ነው? ጥያቄ 7 ሙባእ ማለት ምን ማለት ነው? ጥያቄ 8 መጽሔተ አይምሮ ማለት ምን ማለት ነው? ጥያቄ 9 ልሳን ማለት ምን ማለት ነው? ጥያቄ 10 ሳልስ ማለት ምን ማለት ነው? ጥያቄ 11 ፊደል ማለት ምን ማለት ነው? ጥያቄ 12 እፎ ማለት ምን ማለት ነው? ጥያቄ 13 ራብ ማለት ምን ማለት ነው? ጥያቄ 14 በፊደላት የደረጃ ስም መሰረት ሳብ ማለት ምን ማለት ነው? የአረፍተ ነገር ትርጉም የሚከተሉትን አባባሎች ወደ አማርኛ ትርጉም። ጥያቄ 15 አውሱኡ ጥያቄያተ ማለት ምን ማለት ነው? ጥያቄ 16 አድንኑ አርእስቲክሙ ማለት ምን ማለት ነው? ጥያቄ 17 ምክር ሰናይት ለዘይገብራ ማለት ምን ማለት ነው? ጥያቄ 18 ከመይቤሉ አበዊነ ጠይቆት ይገብር ሊቀ ማለት ምን ማለት ነው? ጥያቄ 19 ባኡ በሰላም ሀበ ጽርሃ አውደ ጥናት ከመታይምሩ ፈሬሃ እግዚአብሔር ቅድመ ወልሳነ ግእዝ ድህረ ማለት ምን ማለት ነው? ጥያቄ 20 ተናገራ ስመ አባ አቡክን ማለት ምን ማለት ነው? ጥያቄ 21 መኑ አንተ ወምንት ግብርከ ማለት ምን ማለት ነው? ጥያቄ 22 አነ ኢኮንኩ አይኖአ አላ አልፋውአ ማለት ምን ማለት ነው? ጥያቄ 23 ብየ ምክንያት ለዘእገብር ሁሉ ማለት ምን ማለት ነው? ጥያቄ 24 ፌስቡክ ማለት ምን ማለት ነው? ወደ ግእዝ ትርጉም። ትርጉሙን በግእዝ ትጽፋላችሁ ማለት ነው ፌስቡክ የሚለውን። ጥያቄ 25 መጠየቅ ያደርጋል ሊቅ ማለት ምን ማለት ነው? ይህንንም አማርኛ ስለሆነ ወደ ግእዝ ትተረጉማላችሁ ማለት ነው።
ተጨማሪ ማብራሪያን የሚሹ ጥያቄዎች። ተጨማሪ ማብራሪያ በመስጠት ጥያቄዎቹን መልሱ። ጥያቄ 26 መስተዋድድና መስተጻምር ለሚባሉት ቃላት የአማርኛ ትርጉማቸውን ተናገሩ። ከእያንዳንዱ አንድ ምሳሌንም ስጡ። ስለዚህ መስተጻምር ለሚለው አንድ ምሳሌ፣ መስተዋድድ ለሚለው አንድ ሌላ ምሳሌ፣ ለእያንዳንዱ አንዳንድ ምሳሌ ትሰጣላችሁ ከተረጎማችሁት በኋላ ማለት ነው። ጥያቄ 27 አይቴ ውእቱ ብሔሩ ለአቡነ ሰላማ ማለት ምን ማለት ነው? ጥያቄውን ወደ አማርኛ ከተረጎማችሁ በኋላ መልሱን መልሱ። ስለዚህ ሁለት አይነት መልስ አለው ማለት ነው። አንደኛ አይቴ ውእቱ ብሔሩ ለአቡነ ሰላማ ማለት ምን ማለት ነው? ይሄ ወደ አማርኛ ሲቀየር አንዱ መልስ ወደ አማርኛ መቀየር ነው። ሁለተኛው ደግሞ ጥያቄ ነው የተጠየቅነው እዚህ ላይ መልሱን ማስቀመጥ ማለት ነው። ጥያቄ 28 እምና አስተጋባኢ ማለትና እምነ ጽዮን ይብል ሰብእ ማለት ምን ማለት ነው? ትርጉማቸውንና ልዩነታቸውን ጻፉ። ጥያቄ 28ን በደም ተመልከቱ። እምና አስተጋባኢ ማለትና እምነ ጽዮን ይብል ሰብእ ማለት ምን ማለት ነው? ትርጉማቸውንና ልዩነታቸውን ጻፉ። አሁን እምነ ከሚለው ነው የመጀመሪያው እምነ እምነ፣ ሁለተኛውም እምነ ጽዮን ይብል ሰብእ እምነ። አንድ አይነት ፊደላት ናቸው። ሳነባቸው ግን የተለየ ድምፅ ነው ያላቸው። ስለዚህ የተለየ ትርጉምም አላቸው። እነዚህን ልዩነታቸውንና ትርጉማቸውን ታስቀምጣላችሁ። እምና አስተጋባኢ ማለትና እምነ ጽዮን ይብል ሰብእ ማለት ምን ማለት ነው? ትርጉማቸውንና ልዩነታቸውን ጻፉ። ጥያቄ 29 22 ቁጥርን በግእዝ አሃዝ ወይም ቁጥር እና በፊደልም ጭምር ጻፉ። 22 ቁጥርን በግእዝ ቁጥርና በፊደል ደግሞ ጻፉ። 22 ብላችሁ ማለት ነው በግእዝ። ጥያቄ 30 መምህራን ኮኑ በበደወሉ ፊደላተ ዘሆለቁ ሁሉ የሚለው አባባል ምን ለማለት ነው? ትርጉሙንና ምስጢሩን ተናገሩ። አንደኛ ትርጉሙን ትተረጉማላችሁ፣ ሁለተኛ የተለየ አባባል ነው። ስለዚህ ትርጉሙንና አባባሉን ትናገራላችሁ ማለት ምስጢሩን ትናገራላችሁ። ጥያቄ 31 ስለ መኩሸ ሆሄያት ስንማር ፊደላት በስማችን ጥሩን ይላሉ በሚለው ርዕስ ስር በተማርነው መሰረት ይቤ ጸሎቱ ጸ ጸውዐኒ እንዘ ትጼሊ የሚለውን አረፍተ ነገር ተርጉሙ። ምን አይነት ምስጢር እንዳለው ማስረዱ። ጥያቄ 32 ይቤ ንጉሱ ሰ ሴመኒ ቢሂሎ ንጉሱ ሰ ዘወለደኒ ይህን አረፍተ ነገር እስከ ማብራሪያው ተርጉሙና አስረዱ። ተጨማሪ ማብራሪያ የሚሹ ናቸው ከመጀመሪያው የቀጠለ ማለት ነው። ተጨማሪ ማብራሪያ በመስጠት ጥያቄዎቹን መልሱ። ጥያቄ 33 ስም የሚለው ቃል ግእዝ ነው ብለናል። ስለዚህ ወደ ብዙ ቁጥር ቀይሩት፣ ማለትም ስሞች ለማለት በግእዝ እንዴት ነው? በአገራችን የሚሰጠው ከቋንቋ ትርጉም ወይም ይዘት የተለየ ትርጉምስ ምንድን ነው?
ስለዚህ በግእዝ ስሞች የሚለው ወደ ግእዝ ሲቀየር ስም ከሚለው ይዘት የተለየ ትርጉም ይሰጣዋል በአገራችን። ስለዚህ ያን አባባልም ግለጡ ማለት ነው። ሳስተምር ተናግሬያለሁ። ጥያቄ 34 ተንስኡ ለጸሎት ይህንን ወደ አማርኛ ተርጉሙ። የተናጋሪውንና የሰሚውን የስም ተለዋጭም በግእዝ ጻፉ። ስለዚህ አንደኛ ተንስኡ ለጸሎት ማለት ወደ አማርኛ ሲቀየር ምን ማለት ነው? ከዚያ በኋላ ደግሞ ተንስኡ ያለው ማን ነው? ተንስኡ የሚለውስ ማንን ነው? ስለዚህ የተናጋሪውንና የሰሚውን የስም ተለዋጭ ተናገሩ ነው የሚለው። የስም ተለዋጭ የሚባሉት እኔ፣ አንተ፣ እሱ፣ እሷ የሚሉት ናቸው። አስሩ መራህያን። ጥያቄ 35 ሆረ ማለት ምን ማለት ነው? ግሱስ ምን አይነት ነው? ሐላፊ ነው? ትንቢት ነው? ወይንስ ትእዛዝ? ስለዚህ ሆረ የሚለውን ወደ አማርኛ ተተረጉማላችሁ። ከዚያ በኋላ ሆረ የሚለው ግስ ወይም አንቀጽ ምን አይነት አንቀጽ ነው? ጥያቄ 36 አርህው ማለት ምን ማለት ነው? አንቀጹስ ወይም ግሱስ ምን አይነት ግስ ነው? ሐላፊ፣ ትንቢት ወይስ ትእዛዝ? ጥያቄ 35 እና 36 ቃላቱ የተለዩ ናቸው እንጂ ጥያቄው አንድ አይነት ነው። ግን ቃላቱ የተለዩ ናቸው። ጥያቄ 37 መድሃኒ የሚለውን ቃልና ዓለም የሚለውን ቃል ሁለቱን ቃላት አያይዞ ለመጻፍ ምን ማድረግ አለብን? አያይዛችሁም ጻፉ። ስለዚህ በግእዝ ቋንቋ ህግ ሁለት ቃላትን ለማያያዝ ምን ማድረግ እንዳለብን ተምረናል። ስለዚህ አንደኛ ምን ማድረግ አለብን ሁለቱን ቃላት ለማያያዝ? ሁለተኛው ደግሞ አያይዛችሁ ጻፏቸው። ትርጉምን የማይሹ ጥያቄዎች ለሚከተሉት ጥያቄዎች ትክክለኛውን መልስ ይስጡ። ጥያቄ 38 በከርሰ ምድር ውስጥ በፍለጋ የተገኙትና ሙሉ ይዘታቸው በግእዝ ቋንቋ ብቻ ተጽፎ የተገኘውን የሁለቱን ቅዱሳት መጻሕፍት ስሞች ጥቀሱ። ጥያቄ 39 የግእዝ ፊደላት ግእዝ ግእዛቸውን ብቻ በመቁጠር ስንት ናቸው? ጥያቄ 40 የአማርኛ ፊደላት ግእዝ ግእዛቸውን ብቻ በመቁጠር ስንት ናቸው? ጥያቄ 41 ከአረብኛ የተደቀሉ የሚባሉት ፊደላት ግእዝ ግእዛቸውን ብቻ በመቁጠር ስንት ናቸው? ጥያቄ 42 የአረብኛ ዲቃላዎች ከሚባሉት ሆሄያት ውስጥ የማይገኙት ሆሄያት ዳሽ እና ዳሽ ናቸው። ስለዚህ ሁለት መልሶች አሉ። ዳሽ እና ዳሽ ናቸው ከሚሉት ከሁለቱ ዳሾች ውስጥ መልሶቹን ታስቀምጣላችሁ። ጥያቄ 43 መኩሸ ሆሄያት የሚባሉት ስንት ናቸው? ጥያቄ 45 እያንዳንዳቸው መኩሸ ሆሄያት ስንት ስንት ስሞች አሏቸው? ጥያቄ 46 ከመኩሸ ፊደላት የሁለት ፊደላትን ሁለት ሁለት ስሞች ብቻ ጥቀስ። ጥያቄ 47 በክፍል 10 ትምህርታችን መሰረት የሆሄያትን የጋራ መጠሪያ ስም
ተናገሩ። የመጨረሻዎቹ ሶስት ጥያቄዎች እውነት ሐሰት በማለት የሚመለሱ ናቸው። እውነት ሐሰት በማለት መልሱ። ጥያቄ 48 ግ ሳድስ ወይም የገ ስድስተኛ ሆሄ ነው። ሳድስ ሆሄ ስንል ግን በጠቅላላ የሆሄያትን ሁሉ ስድስተኛ ፊደል መጥራታችን ነው። ይህ አረፍተ ነገር እውነት ነው ወይንስ ሐሰት? ጥያቄ 49 እግዚአብሔር ይሃሉ ምስለ ኩል ክሙ። ይህ አረፍተ ነገር ወደ አማርኛ ሲተረጎም እግዚአብሔር ከናንተ ጋር ይሁን ማለት ነው። ስለዚህ እውነት ወይም ሐሰት ትላላችሁ ማለት ነው። ጥያቄ 50 በሰላም ያስተራክበነ ብሂል። ይህ አረፍተ ነገር ወደ አማርኛ ሲቀየር በሰላም ያገናኘን ማለት ነው። እውነት ወይም ሐሰት በማለት ትመልሳላችሁ ማለት ነው። እግዚአብሔር አምላካችን ማስተዋሉን ያድለን።